ስሜ አልማዝ ባላል ከዚህ ከደብረዘይት ነው የመጣሁት። እኔ እዛብየር ያረጋልኝ ከዚህ ከ3 አመት በፊት ነው። ቶንሲል ያመኝ ነበር ከልጅነት ጀምሮ። መዛው የሳገባን በዛው ቀጠለ። አግብቼም 2 ልጆች እስከመወልድ ድረስ በጣም ነበር የሚያመኝ። ከዛ ከልጆቼ ላይ ከኔ ደግሞ ወደ ልጆቼ እየተፈራረቀ በየወሩ ወደ አክም ቤት ይር ነበር እና በጣም ነበር የሚያመኝ። ከግራና ቀኙን ይዞ በጣም ነበር የሚያመኝ። መርፌና መዳኒት ነበር ሞስዶ በየወሩ። እኔን ከተወኝ ልጆቼ ላይ እንትን ይላል። አንዳንዴ ደግሞ 3ታችንም በአንድ ጊዜ ነው የሚያመን። አክም ቤት ነው የምንሄደው። በቃ በየወሩ እዚ ክሊኒክ እንደ አስራት ደሞዛችንን በየወሩ እዚ ነው የምናወጣው። እና እኔ አልመሰከርኩም ግን በጣም እግዚአብሔርን አይዞሽ ኢየሱስ ክርስቶስ ጌታ እግዚአብሔርን በጣም ይቅርታ ጠይቃለሁኝ። ከልጅነቴ ጀምሮ ነበር በጣም ያሰቃየኝ። ለምን ተለማመርኩት ስለሆነ እኔ በቃ ዘይቱን እዚህ መጥቶ ባለቤቴ እግዚአብሔር ሰው የጸለይበትን መጥቶ ወሰደ። እሱን በውሃ በጥብጬ ጣጣውኝ። ለልጆቼም እንደዛው አረኩኝ። ቦር ስጠብቅ አይማመኝም እንዴ ያቶን ሲል ጣፋ እንዴ ይላል። በቃ አላምን ይያልኩኝ ቆየው። እንደውም አመት ምናም 2 አመት ቆየውኝ። ከዛ ሙሉ ለሙሉ ጣፋ። ያቶን ሲልሽ ጣፋ እንዴ ይሉኛ ለህቶቼ። ትቶኛል እኮ ልጆቼንም እኔንም ትቶኛል። ጣፍቷል መርፌ በዚህ በክንዴ 10 መርፌ በየወሩ መወጋው። ከዛ መዳኒት ውጣሉኝ። በጣም ነበረ ችግር። ለጌታ ከፍ ያለ ልልታ ነው ጨጨባንቶ ኢየሱስ ይባረ። እንደውም እቴ ለበጎ ነው። እንኳን ቆየሽ 3 አመት ነው ያረጋገጠችው መፈወዟን። ሲያጨብጭቡ ለጌታ ክብር። በወሩም የለም በ3 ወርም የለም በአመትም የለም በ2 አመትም የለም በ3 አመትም የለም። ከሷም ከልጆቿም ላይ እንደመርገም ነው የተሰበረው። ዛሬ እንደመርገም ከላያችሁ ላይ ይሰበራል። አሜን። ውሰዱ አሜን በሉና። አሜን። ኢየሱስ ይባረ። 10 መርፌ በየጊዜው ወሰድ ማለት ጎረቤቶቼ ያውቃሉ። እዚህ ውስጥ ያሉም ሊኖሩ ይችላሉ። ደንበኛሽ ነው የምባለው። በኔ ብር ነው ፎቁን የሰራው እስከምንሽረስ ማለት ነው። ለጌታ አጨብጭቡ። ጌታ ስሙ የተባረከ ይሁን። ንግግሩ አይገርማ። ባቡሉ ወደዛ ነው። እልልታ ለኢየሱስ ክብር። ሃሌሉያ። እግዚአብሔር ይመስገን። የለች አረግጥ በቃ ብዬ ያው 3 አመት ሆነኝ ረግጭ ያላቅም። እኔ ባለመመስከሬ ግን እግዚአብሔርን ይቅርታ ጠይቃለሁ። አሁን መቼም አሞኝ አያውቅም። ልጆቼንም አያምም። ጌታ ስሙ ይባረክ። አልመሰከርኩም ቆየውኝና ቸርችን በመሃል አልመጣውኝም። በዚህ አመት ነው መምጣት የጀመርኩት። በዚህ አመት ውስጥ ደግሞ ሌላ ነገር መጣብኝ። እንትን ኪንታሮት ያዘኝ በመቀመጫዬ ላይ ማለት ነውና ወር ሙሉ 15 ቀን እንደዚህ ደም ያስቀምጠኛል። ደግሞ ሌላ ነገር መጣብኝ እንዲያልኩኝና ወይ ስላልመሰከርኩ ይሆናል እኮ ያን የሚያክል ከባድ ነበር በሽታው ለኔ ማለት ነው። ቶንሲል ለሰው ቀላል ነው። በእኔ የሚያቃጥል ትኩስ ነገር ሲወስዱ ይተዋቸዋል። እኔ ግን እንደዛ የሚተው አይደለም። እና ለዛ ይሆናል አልኩኝና እሱ ያለ ሌላም ደግሞ እጄን ይሄን ጧት ስነሳ እጄ ወለቀ። አንተ እጄ ሰበርከኝ እንዴ አልኩትኝ ባለቤቴን። እጄን ምንድነው ያወለቀው አልኩት። ከዛ ይሄ ነገርማ የትም አልሄድም በቃ አልኩኝና ባለቤቴን ወደዚህ ላኩት። እግዚአብሔር ሰው በቲቪ ዘርዝሩ ምናምን ሲል ሰማንና ዘርዘር ራሱና ዘይትና ጨው ይዞ መጣ። ከዛ እኔ ያኙንም አድኖኛል ከባዱን። ይሄማ ለኔ ቀላል ነው አልኩኝና ተቀባውኝ። እጄንም ተቀባው ሂንዳሮቱንም ቀባውኝ። ከዛ በማግስቱ ደምና መግል ፈንድቶ ወጣ ውስጤ ማለት ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር እዚህ ቤት አለ። እኔ አይቻለሁ በእውነት። እግዚአብሔር ሳት፣ እግዚአብሔር ክብር አለ በዚህ ቤት። መጥቼ አላጣውም። እኔ ከእንግዲህ ደግሞ እያንዳንዷን ነገር መሰክራለሁ። እየመጣው ምንም አላስቀርም። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እና ሁለቱንም አሁንም ከኪንታሮትም ከእጅሽም ላይ በሽታው ወድቆ ነበር። እንዲህ በቃ ምንም እጅ አላጥብም። ከባድ ነገር አላነሳም። ልብስም አላጥብም።
ይሄን በሙሉ ነው የሚያመኝ እንዲ ያርግ ነው ለሊት ምታኛው ይሄ ስለሚጣዘጥ ስለሚበላይ ማለት ነው መቀባቴን አቋለው ግን በዚህ አመት ነው መጥፋቱን ያወቁት በቃ ጣፋ ኪንታሮቱም ጣፋልኝ ኪንታሮት ቶንሲ ያበር መስከን ጌታ ኢየሱስ የተባረከ ይሁን አሜን እግዚአብሔር አምላክ ይባረክ ወንድማችን አሁን የጠራችሁን ዶክተር እግዚአብሔር ይባርከው አሜን ለማለት የፈለገችው ያወጣችሁን የገንዘብ ብዛት ነው እንጂ ሰዎችን ለመኮንን እንዳልሆነን ትረዱን ፈልጋለን ትረዱታላችሁ ብዙ ብር አወጣው ለረጅም አመት እና የኔ ገንዘብ ኦልሞስት አክም ቤት ላይ ያለቀው ለማለት ፈልጋ ነው እንጂ የሰዎችን ስም ለማግደፍ አይደለምና ለሆነ ሆኖ ግን እግዚአብሔር አምላክ ትልቅ ተአምራት አርጎላታል ተአምራት ላደረገው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እልልታና ጭብጨባ አምጡ ሃሌሉያ እሰይ እንኳን ተፈወስ እንኳን ጌታ ረዳሽ ሃሌሉያ ኢየሱስ ይባረክ እስቲ ጌታን ባርኮ እኔ አልገባኝም የናንተ ኢየሱስ ዘመንሽ ይባር ገና ምስክርነት በምስክርነት ላይ ይጨመርልሻል ጆቻችሁን ዘርጉና በኢየሱስ ስም በሉ ፈውስሽ ጸና አሜን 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 ተባረክ ይቴ እግዚአብሔር ይባርክሽ እግዚአብሔር ይባርክ አገልግሎት ይባረክ ትራሪ ይባረክ ዘር ማንዘሮች ይባረኩ በጣም እንወዳለን እግዚአብሔር ሰው አሜን ጌታ ኢየሱስ ይባርክሽ አጨብጭቡና ሸኙዋ ተባረክልኝ ዋው ይገርም ነው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።